በሞት የተለያት ልጇን ለ1ዓመት ያህል በምትኖርበት ግቢ ውስጥ የቀበረችው እናት አሳዛኝ ታሪክ በሁሉ አዲስ ይቀርባል ብለናል። በሞት የተለያት ልጇን ለ1ዓመት ያህል በምትኖርበት ግቢ ውስጥ የቀበረችው እናት አሳዛኝ ታሪክ በቲጂ ይቀርባል። መልካም እንግዲህ ሲስ ከ1ዓመት በፊት ነው ጊዜው። እናት በወቅቱ 6 ዓመት የነበረው ልጇ በጠና ይታመማል። በዚህም በወቅቱ የህክምና ባለሙያዎች አስፈላጊው ህክምና እንድታደርግ ወይም ደግሞ እንዲያደርጉለታል። ሆኖም ግን ዘላቂ የሆነ የጤና መሻሻል እንዲኖረው ተጨማሪ ከፍተኛ የሆነ የገንዘብ ወጪ እንደሚያስፈልገው ይነግሯታል። በዚህ መሃል ገንዘቡን ለማግኘት እናት በጣም ብዙ ጥረት ታደርጋለች። በመሃል ግን የልጇ ህይወት ያልፋል። ይህንንም እንግዲህ ወዲያው በምትኖርበት ግቢ ውስጥ ወይም ከቤተሰቦቿ በወርስ ባገኘችው አነስተኛ ግቢ ውስጥ ልጇን በራሷ ትቀብረዋለች። የአካባቢው ሰዎችም አልፎ አልፎ በሚጠይቋት ጊዜ ክፍለ ሀገር የሚኖር አባቱ ጋር እንደሚኖር ትነግራቸዋለች፣ እንደሄደ ትነግራቸዋለች። በዚህ መሀል ነው እንግዲህ ለ6 ዓመታት በእንግሊዝ ሀገር ይኖር የነበረው የልጇ አባት ፍለጋ ልጇንና እሷን ፍለጋ ወደ ኢትዮጵያ የመጣው። ከብዙ ድካምና ማፈላለግ በኋላ ሲያገኛት በወቅቱ እሱ ሲሄድ ነፍሰ ጡር እንደሆነች ያቅ ስለነበረ የልጁን ሁኔታ ወይም ልጁን እንድታገናኘው ይጠይቃታል። ከብዙ ጉትጎታ በኋላ እንደነገረችውና የሰማውንም ነገር ወይም የእሷን የጤና ሁኔታ በሰዓቱ ማመን እንዳልቻለ ይናገራል። ጉዳዩን ለአካባቢው የፖሊስ አካላት ከነገረ በኋላ በነበረችበት ሁኔታ ጥሎ መሄድ አልፈለገም። በዚህም ወደ ህክምና ተቋም ይወስዳታል። አሁን ላይ እንግዲህ በደረሰባት የአይምሮ የጤና እክል ምክንያት በወቅቱ ይህንን ጉዳይ እንደፈጸመች ማረጋገጥ ተችሏል። አስፈላጊውም ህክምና እየተደረገላት ነው ማለት ነው። በጣም አሳዛኝ ታሪክ ነው። ለማንኛውም ግን እንዲህ ያሉ ነገሮች በተለይ ጎረቤት ስትሆን ነገሮችን አንዳንድ ጊዜ በትኩረት መመልከት በትኩረት ማየት ጥሩ ነው አይደለም? በአካባቢ ያለ ሰው ያለ ምክንያት እንዲህ ያሉ የተለዩ ባህሪዎች ሊያሳይ አይችልም። እና አንዳንዴ ጎረቤታችንም የኛም ህይወት ግልባጭ ስለሆነ አንዳንዴ ጎረቤት አካባቢም ያለውን ነገር መመልከት መልካም ይሆናል። ለማንኛውም ወደ ቀጣዩ ጉዳያችን በቀጥታ እንሻገር።